ሰላም ሰላም የአብራት ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ለዛሬ ከባለፈው የቀጠለው ሌላ አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ በዋናነት ዲፈረንሺየቲንግ ዲዳክቲቭ ኤንድ ኢንዳክቲቭ አርጊመንትስ የሚለው ለማየት ጥረት እናደርጋለን። በዚህኛው ቪዲዮ በዋናነት የምናየው ዲዳክቲቭ እና ኢንዳክቲቭ አርጊመንት ለመለየት ምን አይነት ቴክኒኮችን መጠቀም እንችላለን የሚለው ይሆናል። ስለዚህ to distinguish deductive and inductive argument, we can use three different criteria. The first criteria is the occurrence of special indicator word. Second is the actual strength of inferential link between the premise and the conclusion. And the third criteria is the character or the form of the argumentation that's the arguer is. Okay. So by using these three criteria, we can easily differentiate whether an argument is deductive or inductive. Okay. So ስለዚህ deductive እና inductive argument ለመለየት እነዚህ ሶስት ክራይቴሪያዎች መጠቀም እንችላለን። ኢንዲኬተሮች ማየት እንችላለን። ፕሪሚስ እና ኮንክሉዥን መካከል የሚኖረውን አክቹዋል ኢንፈረንሻል ስትሬንግዝ ማየት እንችላለን። እነዚህ ሁለቱን ተጠቅመን መለየት አዳጋች በሚሆንበት ጊዜ ደግሞ ይሄ ሶስተኛው ካራክተር or form of the argument that's the arguer use እንደ ክራይቴሪያ መውሰድ እንችላለን። So when we come to the first criteria, the occurrence of special indicator word, as you know, there are different sorts of indicator words that indicate the type of argument. But unfortunately, those occurrence of indicator words cannot be taken as a guarantee to decide the types of argument unless it is supported by other features like inferential claim የሚለው እናገኛለን። በተለያዩ አርጊመንቶች ጀስት የምናገኛቸው የተለያዩ አይነት ኢንዲኬተር ወርዶች አሉ። ግን እዚህ ጋር ማወቅ ያለባቸው ምንድን ነው? እነዚህ ኢንዲኬተር ወርዶች በእርግጠኝነት አርጊመንት ከሌላ አርጊመንት ለመለየት አያስችሉንም። ምክንያቱም እንደም ገልጬዋለሁ በሌላ አይነት ክራይቴሪያ ሰፖርት ካልተደረገ፣ በተለይ በኢንፈረንሻል ክሌም ሰፖርት ካላረግ ነው ኢንዲኬተሮች ስላለ ብቻ ይሄ ዲዳክቲቭ ነው ይሄ ኢንዳክቲቭ ነው ብለን እርግጠኛውን ኮንክሉድ ማድረግ አንችልም ወይም ዲፈረንሽት ማድረግ አንችልም ነው። ምክንያቱም እነዛ ወርዶች ሌላ ዓላማ ሌላ ተግባር ሊውሉ ስለሚችሉ በፓሴጅ ውስጥ እንደማለት ነው። ስለዚህ ምንድን ናቸው ዲዳክቲቭ እና ኢንዳክቲቭ ለማሳየት የምንጠቀማቸው ወርዶችን የሚለው በዋናነት ኦኬ words like certainly, necessarily, absolutely, and definitely are used basically used to indicate deductive argument. Okay. ስለዚህ አንድ አርጊመንት certainly, necessarily, absolutely, definitely የሚለውን ወርዶችን ካለው ዲዳክቲቭ አርጊመንት መሆኑን አመላካች ወርዶች ናቸው። አመላካች ናቸው ነው ያልኩት፣ እንደ ጋራንቲ ላይሆን ይችላሉ። ምክንያቱም በሌላ ክራይቴሪያ ሰፖርት መደረግ አለበት፣ ሪዝኒንግ ፕሮሰሱ መታየት አለበት የሚለውን ጀስት መታየት ስላለበት። ሌላ ደግሞ ጀስት ወርድስ ላይክ ፕሮባብሊ፣ ኢምፕሮባብሊ፣ ፕላውዚብሊ፣ ኢምፕላውዚብሊ፣ ላይክሊ ኤንድ አንላይክሊ አር ቤዚክሊ ዩዝድ ቱ ኢንዲኬት አን ኢንዳክቲቭ አርጊመንት። ኦኬ እንደዚህ አይነት ወርዶች ያለው አርጊመንት ደግሞ እነዚህ ወርዶችን አርጊመንቱ ኢንዳክቲቭ እንደሆነ ያሳያሉ። ማሳያ ናቸው፣ ፍንጭ ናቸው፣ ክሉ ሆነው ያገለግላሉ እንደማለት። ስለዚህ እነዚህ ስፔሻል ኢንዲኬተሮች እንደ ክሉ በመጠቀም ዲዳክቲቭ እና ኢንዳክቲቭ አርጊመንት ዲፈረንሺየት ማድረግ ይቻላል የሚለውን ጀስት ማንሳት ይቻላል። ወደ ሁለተኛው ክራይቴሪያ ስንመጣ when you come to the second criteria, we have the actual strings of inferential link between the premise and the conclusion. በፕሪሚስ እና ኮንክሉዥን መካከል የሚኖረውን strings of inferential claim በማየት ይሄ ዲዳክቲቭ ነው ይሄ ኢንዳክቲቭ ነው ማለት እንችላለን። ኦኬ especially if the conclusion of an argument follows the existing evidence with a strict necessity, just that kind of argument is deductive. Okay በአንድ አርጊመንት ውስጥ ያለውን ኮንክሉዥን ከፕሪሚሱ with strict necessity or with certainty ፈለው ካደረገ ያንን አርጊመንት ዲዳክቲቭ መሆን ያሳያል። ምክንያቱም ባለፈው በሰራነው ቪዲዮ ስለ ዲዳክቲቭ አርጊመንት ስናነሳ በኮንክሉዥን እና በፕሪሚስ መካከል ያለውን ዲግሪ ኦፍ ኢንፈረንሻል ሊንክ ሰርቴኒቲ ኦር አብሶሉትነስ ኦር ነሰሲቲ የሚያሳይ ከሆነ ዲዳክቲቭ መሆኑን ገልጸናል። በሌላ መልኩ ካየነው if the conclusion argument does follow the existing evidence with probability, that argument is inductive. Okay በሌላ መልኩ ካየነው በዛ አርጊመንት ውስጥ ያለው ኮንክሉዥን ከኤቪደንስ ኦፍ with probability follow የሚያደርግ ከሆነ with likelihood follow የሚያደርግ ከሆነ ያን አርጊመንት ኢንዳክቲቭ መሆኑን ያሳያል። ኦኬ we can take this to examples. እነዚህ ሁለት ኤግዛምፕሎች መውሰድ እንችላለን። look the first argument begins with
word all, and it says all Ethiopian loves their country, ደበበ is an Ethiopian, therefore ደበበ loves his country ይላል። ኦኬ ወይራስ ሁለተኛው የሚጀምረው ማጆሪቲ በሚለው ነው የሚሆነው። ማጆሪቲ ኦፍ ኢትዮጵያንስ አር ፑር፣ አላሙዲን ኢዝ አን ኢትዮጵያን፣ ዜርፎር አላሙዲን ኢዝ ፑር ይላል። ስለዚህ ማስታወስ ያለብን እዚህ ጋር ምንድን ነው ዲዳክቲቭ እና ኢንዳክቲቭ አርጊመንት ዲፋይን ለማድረግ የተጠቀምናቸው መንገዶች አሉ። ለምሳሌ ዲዳክቲቭ አርጊመንት ዲፋይን ስናደርግ ምንድን ነው ያልነው? ዲዳክቲቭ አርጊመንት ኢዝ አን አርጊመንት ኢን ዊች ኢፍ ዊ አስዩም ዘ ፕሪሚስ ኢዝ ትሩ ኢዝ ኢምፖሲብል ፎር ዘ ኮንክሉዥን ቱ ቢ ፎልስ ብለናል። ኦኬ ያለው ኤቪደንስ ቱ ብለን ከተነሳን በምንም ተአምር ሎጂካሊ ኮንክሉዥኑ ፎልስ ሊሆን አይችልም የሚለው የዲዳክቲቭ አርጊመንት ዴፊኒሽን ነው። ኢንዳክቲቭ አርጊመንት ደግሞ ዲፋይን ስናደርግ ምንድን ነው ያልነው? ኢንዳክቲቭ አርጊመንት ኢዝ አን አርጊመንት ኢን ዊች ኢፍ ዊ አስዩም ዘ ፕሪሚስ ኢዝ ትሩ ኢት ኢዝ ኢምፕሮባብል ፎር ዘ ኮንክሉዥን ቱ ቢ ፎልስ ብለናል። ኦር ይሄ ማለት ምን ማለት ነው? ኢንዳክቲቭ አርጊመንት ያለውን ኤቪደንስ ቱ ብለን ከተነሳን ኮንክሉዥናችን የሆነ ፕሮባቢሊቲ ሀይ ነው እንደማለት ነው። ስለዚህ እነዛ ዴፊኒሽኖች መሰረት አድርገን እነዚህ ሁለቱን ማየት እንችላለን። በእነዚህ ሁለት አርጊመንቶች ያለውን ዲግሪ ኦፍ ኢንፈረንሻል ሊንክ ምን ይመስላል የሚለውን ለማየት እነዚህ መጀመሪያ አካባቢ ያሉ ወርዶች ማየት በቂ ነው። ምክንያቱም አክቹዋል ስትሪንግ ኦፍ ኢንፈረንሻል ሊንክ ነው የምናየው። ይሄ አክቹዋል ስትሪንግ ኦፍ ኢንፈረንሻል ሊንክ ለማወቅ ሲምፕሊ እነዚህ ወርዶችን እንደ መነሻ መጠቀም እንችላለን። ኦል ኤቭሪዋን ኤቭሪቲንግ ሳምቲንግ ሳምቲንግ እያለ ጀስት የሚጀምር አርጊመንት ስታገኙ ጀስት ለኮንክሉዥን ሁሉም አስፈላጊ የሚባል ኤቪደንሶችን እያቀረበ እንደሆነ ማሳያ ነው። ኢፍ አን አርጊመንት ቢጊንስ ዊዝ ወርድስ ላይክ ኦል just indicate that the premise is providing all the necessary evidence to the conclusion ሁሉ አስፈላጊ የሚባለውን ኤቪደንስ እያቀረበ እንደሆነ ያሳያል። ኮምፕሊት የሆነ ኤቪደንስ አለ ማለት ነው። ስለዚህ በዚህ መልኩ የሚቀርብ ማንኛው ኤቪደንስ በኮንክሉዥን እና በፕሪሚስ መካከል የሚኖረው ኢንፈረንሻል ሊንክ ስትሮንግ ያደርገዋል። ስትሮንግ ስላቸው ጀስት ስትሪክነሲቲ እንዲኖር ያደርገዋል ነው። አሁን ሎጂካል ሪዝኒንግን ነው ይሄን ኢፍ ኦል ኢትዮጵያን ላቭ ዜር ካንትሪ ኤንድ ደበበ ኢዝ አን ኢትዮጵያን ቤዝድ ኦን ዲስ ኤቪደንስስ ዊ ካን ኮንክሉድ ዊዝ ሰርቴኒቲ ባይ ሴይንግ ደበበ ላቭስ ሂዝ ካንትሪ አዝ ዌል። ሁሉም ኢትዮጵያን ሀገራቸው የሚወድ ከሆነና ደበበ ማን ኢትዮጵያዊ ከሆነ ሎጂካሊ እርግጠኛ ሆነን ደበበ ሀገር እንደሚወድ እዚህ ጋር ኮንክሉድ ማድረግ እንችላለን። ስለዚህ በእነዚህ መጀመሪያዎች ሁለት ስቴትመንት እና በመጨረሻው ስቴትመንት መካከል ያለው ኢንፈረንሻል ሊንክ ስትሪክት ነሲቲ ስለሚያሳይ ይሄ አርጊመንት ዲዳክቲቭ ብለን እንወስደዋለን። ዲዳክቲቭ አርጊመንት ዲዳክቲቭ ቢኮዝ the conclusion follows the existing evidence with certainty. ዋይ? ምክንያቱም ይሄ የመጀመሪያዎቹ ሁለት ኤቪደንሶች ለኮንክሉዥን አስፈላጊ የሚባለው ኤቪደንስ ስለሚያቀርብ ኮምፕሊት ነው ኤቪደንሱ፣ የቀረ ነገር አይኖርም። ወደ ሁለተኛው ስንመጣ ግን ጀስት ቅድም እንዳልኳችሁ when an argument begins with words like majority, almost all, most, nearly all, few, etc. those words basically indicate gap in reasoning process. የሆነ ጋፕ እንዳለ ያሳያል። ማጆሪቲ ስንል የሆነ የጎደለ ነገር እንዳለ ያሳያል። አልሞስት ኦል ስንል የሆነ የጎደለ ነገር አለ። 99.9% ምን ጀስት 0.0 ሳምቲንግ የጎደለ ነገር እንዳለ ያሳያል። እነዚህ ሎጂክ ላይ ትልቅ ትርጉም አላቸው። ስለዚህ እንደዚህ አይነት አርጊመንቶችን ፕሮባቢሊቲ ያሳያሉ። ማለት እንደዚህ አይነት አርጊመንቶች ያለው ኮንክሉዥን ከኤቪደንሱ ዊዝ ሰርቴን ሳይሆን ፈለው የሚያደርገው ዊዝ ፕሮባቢሊቲ ፈለው ያደርጋል። ስለዚህ እዚህ ጋር ሪዝኒንግ ፕሮሰስ ስናይ ኢፍ ማጆሪቲ ኦፍ ኢትዮጵያንስ አር ፑር ኤንድ አላሙዲን ኢዝ አን ኢትዮጵያን there is a high probability for Alamuddin to be poor as well. Here we cannot conclude with certainty by saying Alamuddin is poor. እርግጠኛ አላሙዲን ፑር ብለን ኮንክሉድ ማድረግ አንችልም። ምክንያቱም እዚህ ጋር ያለው ኤቪደንስ ያንን አያሳይም። እርግጠኛውን ኮንክሉድ ለማድረግ የሚያስችለን አይደለም። ስለዚህ ይህ ሎጂካል ሪዝኒንግ እንደሚያሳየው ሎጂካሊ ከሰ ነው ይሆናል ማለት ነው። አላሙዲን may or may not poor የሚለውን ጀስት ያሳያል። ስለዚህ ፕሮባቢሊቲ ያልነው ለዛ። ስለዚህ ሁለተኛው አርጊመንት ላይ ኮንክሉዥናችን ከኤቪደንሱ ዊዝ ፕሮባቢሊቲ ፍለው ስለሚያደርግ we can simply take it as inductive argument. Then just መውሰድ እንችላለን። So this is the second criteria, which is to differentiate deductive and inductive argument. And when it comes to third criteria, we have this one: the character or the form of the argumentation that the archer use can be also taken as a criteria. Especially ይህንን የምንጠቀም ምንድን ነው?
if an argument doesn't have any special indicator or and when we face some sort of difficulty to know the degree of inferential link between the statements of an argument, we can use this criteria, that is the character or the form of the argumentation. Then here is okay. አንድ አርጊመንት ምንም አይነት ኢንዲኬተር ወርድ ከሌለው እና ይሄ ዲግሪ ኦፍ ስትሪንግዝ ኦፍ ኢንፈረንሻል ሊንክ ለመለየት ሳምሃው ከባድ በሚሆንበት ጊዜ እንደ ዲዳክቲቭ እና ኢንዳክቲቭ አርጊመንት ለመለየት እንደ ክራይቴሪያ የምንጠቀመው ይሄ ካራክተር ወይም ፎርም ኦፍ ዘ አርጊመንት የሚለው ጀስት ይሆናል። ሶ ባይ ቴኪንግ ዚስ ክራይቴሪያ ዊ ካን አይደንቲፋይ ሳም ኤግዛምፕልስ ኦፍ ዲዳክቲቭ ኤንድ ኢንዳክቲቭ አርጊመንትስ። ኦኬ ፎር ኤግዛምፕል arguments of mathematics, arguments of definition, arguments of syllogism in general, categorical, hypothetical, and disjunctive. Syllogism in particular are categorized under deductive argument. Why የሚለው በኋላ ምክንያቱም why የሚለው ጥያቄ ከነሳን ምክንያቱም እንደዚህ አይነት አርጊመንቶች by their nature certainty ነው የሚያሳዩት፣ certainty ያሳያል and in addition to the examples of deductive argument, using this criteria, we can also identify some typical examples of inductive arguments as well. For example, arguments of prediction, arguments of analogy, arguments of authority, arguments of generalization, arguments of sign, arguments of causation are some of the examples which are categorized under inductive argument by the nature or character that they have. Okay, ባላቸው nature ወይም ባላቸው character መሰረት እነዚህ አርጊመንቶች ኢንዳክቲቭ ውስጥ እናስገባቸዋለን። ምክንያቱም እዚህ ጋር የተቀመጡት ሁሉም እዚህ ጋር መንሽን ያደረግናቸው አይነት አርጊመንቶች ባይ ዘር ኔቸር ፕሮባቢሊቲ ነው የሚያሳዩት፣ ፕሮባቢሊቲ ያሳያሉ። ስለዚህ ስለ ክራይቴሪያ በአጠቃላይ ይህንን ይመስላል። በሚቀጥለው ቪዲዮ እነዚህ ቲፒካል ኤግዛምፕልስ ኦፍ ዲዳክቲቭ ኤንድ ኢንዳክቲቭ አርጊመንት የሚለውን አንድ በአንድ ለማየት ጥረት እናደርጋለን። ስለነበረን ቆይታ አመሰግናለሁ። ታንክ ዩ ቨሪ ማች።